እኔ 25 ነው የሚከተለው። ስለዚህ በዋናነት አላማው ተቀዛቅዞ የቆየውን የግብር አከፋፈል ስርዓትና የታክስ አከፋፈል ስርዓቱን ከነበረበት ከፍ ለማድረግና የተሻለ የስራ እንቅስቃሴ በተለይም ገቢን አሟጦ ለመሰብሰቢያኖች ዘንድና በተለይም ከገቢ አሰባሰብ ስርዓቱ ጋር ተይዞ የታክስ ደረሰኝ አቆራረጥ ስርዓት ጋር ተይዞ በተለይም ነጋዴው መንግስት የሚፈልገውን ግብር ለመሰብሰብ ያመች ዘንድና ይህንን ወደ ተሻለ የገቢ ጎዳና ለማስኬድ ነው። የክብር አምባሳደር ተሸላሚ የተባሉት ከግብር ስርዓቱ ጋር ተይዞ በየአደረጃጀቱ ያሉ የሚመለከታቸው ተወካዮች ናቸው። ባለቤትነት ስሜት ተሰምቷቸው እስከታችም ድረስ ወርደው በተለይም ገቢን ለመሰብሰብ ያመች ዘንድ የተሻለ ገቢ ለመሰብሰብና በባለቤትነት እነሱ ይዞ ማህበረሰቡ ግንዛቤ የሚሰጡበት እድልና በእነሱ ባሉበት የስራ ድርሻም ላይ ሆኖ የተሻለ ገቢ እንዲሰበሰብ ቅስቀሳ የሚያደርጉበት የአስራ ስርዓት ለመፍጠር የታሰበ ነው ማለት ነው። ከዚሁም ጋር ተይዞ የቃል ኪዳን ሰነዱ በዋናነት የተሻለ ገቢ ለመሰብሰብ ሁሉም ሰው ግብር የኛ ጉዳይ ነው ብሎ በባለቤትነት ይዞት የተሻለ ገቢ ወረዳው ላይ እንዲሰበሰብና የሚፈልገውን የመሰረተ ልማት ስርዓት እንዲያፋጥን ለማድረግ ታስቦ ስለሆነ የባለቤትነት ስሜት ተሰምቶት ተግባሩን የኔ ነው ብሎ ወደ ታች ይዞት እንዲወድ ከማሰባይ የተደረገ ነው ማለት ነው። ስባቸው ከነጋዴው ማህበረሰብ ይሰበሰባል፣ ከአርሶ አደር ይሰበሰባል እና ከሌሎች ከቅጣት ከምከምን ያሉ ጋር ተይዞ ይሰበሰባል። ይህ የሚሰበሰበው በተለይም በ2011 በጀት ዓመት 48,878,233 ብር ለመሰብሰብ ወረደው አቅዷል። ይህንንም አሁን ላይ ሆኖ እስካሁን ባለው አፈጸመችን 62.8% ላይ ደርሰናል ማለት ነው። መልካም ያሉ የቀበሌ መዋቅሩ በራሱ ድርሻ በተመሳሳይ የወረዳ አመራሩ በራሱ ድርሻ ወስዶ የተሻለ የቅስቀሳ ስርዓት ያደረገበት ጊዜና የተሻለ ገቢ ወደ ተቋሙ እንዲገባ ከፍተኛ ርብርብ የተደረገበት በተለይም የደረጃ ሀመርኳ ነጋዴዎች በወቅቱ ግብራቸውን እንዲከፍሉ ከማድረግ አይን ተይዞ የደረጃ ለና ሀሌታዋን በተመሳሳይ የተሻለ ገቢ እንዲሰበሰብ ሰፊ ጥረት የተደረገበት ሁኔታ ነበረ። ከዚሁ ጋር ተይዞ ይህንን ገቢ ለመሰብሰብ ደግሞ በዛው ልክ ተግዳሮቶች ነበሩ። በዋናነት በተለይም የደረጃ ሀናለ ግብር ከፋዮቻችን ከቫት ከሞት ጋር ተይዞ የነበሩ ችግሮች፣ ገቢን ማሳነስና ወጪን የማጋነን ሁኔታዎች ነበሩ። ከዛው ልክ ነጋዴው ደረሰኝ ግን ቆርጦ ለተጠቃሚ አለመስጠት አንዳንድ ችግሮች ናቸው የነበሩ። ከዛ ውጭ ሙያተኛም በተመለከተ ወደ ንግድ ወደ ነጋዴው በሚሄድበት ሰዓት ላይ አምኖ ያለ መቀበልና ግብር የኛ ነው ብሎ ነጋዴው በአስተሳሰብ ደረጃ ያለ መቀበል ችግሮች እንደነበሩ አይተናል። ዛሬ በይፋ ከፍተን ጀምራ ቀጣይ በየቀጠናው በዚሁ ልክ በሁሉም በወረዳችን ባሉ ቀጠና ከተሞቻችን በንቅናቄ ከዚህ በተሻለና በተለይም የነጋዴው ማህበረሰብ በሰፊው ባሳተፈ ሁኔታ ክብረ በዓሉ በልዩ ልዩ ክንያዎች መክበር እንፈልጋለን። በስፖርት ውድድሮች፣ በድራማ፣ በሌሎች እንደዚህ የገቢ ስርዓቱን ከፍ ከፍ ሊያደርጉ የሚችሉ መፈክሮችን በመያዝ